በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 3 ቁጥር 21 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን። በቸርነት ስለሰጠህን ስለዚህ ቀን፣ በርራሄ ስላደልከን ስለዚህ ትንፋሽ፣ በይቅርታህም ብዛት ደግሞ በሕይወት ስላኖርከን እናመሰግንሃለን። በሰላም በሕይወት ስላገናኘህን በፊትህም ደግሞ ለጌትነትህና ለአባትነትህ የሚቀርበውን ሙገሳ እናቀርብልህ ዘንድ ስለፈቀድክልን እግዚአብሔር ሆይ ተመስገን። ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክ። በመካከላችንም በሞገሳዊው ቃል በክብር ተመላለስ። እኛ ሁላችን እንሰማሃለን፣ አንተ ብቻ ተናገረን። እግዚአብሔር ሆይ በሰላም ጀመረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። ይህንንም የሮሜን መልእክት ያጻፈ ብሩክና ቅዱስ ሕያው የሚሆን መንፈስህ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን እንማልድሃለን። የምንናገርበትን ጥበብ፣ የምንሰማበትን ማስተዋል፣ የምንኖርበትን አቅም ከጸባኦት ላክልን። ሁሉ ከአንተ ነው፣ ያለ አንተም አንዳች ማድረግ አይቻለንም። አቤቱ የእጅህ በረከት አይነስብን፣ ታላቁ ስጦታ አይጉደልብን። በዘመናችን ሁሉ ደግሞ ጌታ ሆይ መልካምነትህን አብዛልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል፣ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። መጽሐፍ ቅዱስ ከሚጠናባቸው ስነ ስርዓቶች አንዱን የመጽሐፍ ቅዱስ ክፍል ወስደን ከምዕራፍ አንድ እስከ መጨረሻው ምዕራፍ ድረስ ያለውን ሙሉ የእግዚአብሔር ሐሳብ መረዳት ነው። ብዙዎቻችን የመጽሐፍት አንባቢዎች ሳንሆን የጥቅስ ጥገኞች ነን። በጥቅስ ላይ የሚመሰረቱ ነገረ መለኮቶች፣ በጥቅስ ላይ የሚመሰረቱ አስተምህሮች፣ በጥቅስ ላይ የሚመሰረቱ ፉከራዎች ብዙ ጊዜ ወደ ስህተት ያደርሳሉ። አንድ የእግዚአብሔር ቃል በቁጥር አይፈታም። አንድ የእግዚአብሔር ቃል በአንቀጽም አይፈታም። አንድ የእግዚአብሔር ቃል የሚፈታው መልእክቱ በተጻፈበት ምክንያት ነው።
ስለዚህ የሮሜን መልእክት ከምዕራፍ አንድ ጀምረን ስናጠና ትክክለኛው የመጽሐፍ ቅዱስ አጠናን ላይ ነው ያለ ነው ማለት ነው። ብዙ ሰው መጽሐፍ ቅዱሱን እንደዚህ ያደርግና ግምስ አድርጎ ከከፈተ በኋላ አይኑ የሚያርፍበትን ጥቅስ እሷን ይዞ ይሄዳል። በዚህ አንዳንድ ጊዜ ጥያቄዎቻችን መልስ፣ ትካዜዎቻችን መጽናናት አግኝተው ሊሆን ይችላል። እግዚአብሔር የሚሰራበት ቀጥተኛ መንገድ ግን ይሄ አይደለም። እግዚአብሔር የሚሰራበት ቀጥተኛው መንገድ ምንድን ነው ስንል መጽሐፍ ቅዱስን ከዳር እስከ ዳር ማጥናት ነው። ብሉይ ኪዳን የምናጠና ከሆነ ኦሪት ዘፍጥረትን ከምዕራፍ አንድ ጀምሮ ማጥናት፣ ከሐዲስ ኪዳን የምናጠና ከሆነ የማቴዎስ ወንጌልን ከአንድ ጀምሮ ማጥናት፣ ይሄ ትክክለኛው የመጽሐፍ ቅዱስ አጠናን ዘዴ ነው። በእውነት መጽሐፍ ቅዱስን ስናጠና ትህትናና ጸሎት በጣም ወሳኝ ነው። ምክንያቱም እግዚአብሔር የሚገኝበት አድራሻው ትህትና ነው። እግዚአብሔር ጸጋውን የሚለቀው ለትሑታን ነው ተብሎ ተጽፏል። ስለዚህ ትሑት መሆን ያስፈልጋል። ይልቁንም ብሉይ ኪዳን በሐዲስ ኪዳን ተፈቷል፣ ሐዲስ ኪዳን ደግሞ በሊቃውንት ተፈቷል፣ ሊቃውንት ደግሞ በቅዱሳን በደናግል በመነኮሳት እንደዚሁም ደግሞ በሰማዕታት ኑሮ ተፈተዋል። ስለዚህ ብሉያትን ስናጠና በሐዲስ ፍቺ፣ ሐዲሱን ስናጠና በሊቃውንቱ ፍቺ፣ ሊቃውንቱን ስናጠና ደግሞ ቅዱሳን እንዴት ነው ይህንን ቃል የኖሩት በሚለው ፍቺ ልናየው ይገባል። ይልቁንም በዚህ ዘመን ያለን እኛ እድለኞች ነን። አባቶቻችን ብዙ ስራዎችን አቃለውልናል። ትርጓሜውን አቃለውልናል። የነገረ መለኮት ትንታኔውን አቃለውልናል። ይሄ ብቻ አይደለም፣ ክርስትናን እንዴት መኖር እንዳለብንም ከጅማሬው እስከ ፍጻሜው አስቀምጠውልናል። ከኛ የሚጠበቀው ነገር መራመድ ብቻ ነው። ከኛ የሚጠበቀው ነገር ፍትፍቱን አንስቶ መጉረስ ብቻ ነው። ከኛ የሚጠበቀው ነገር ይሄን የመንፈስ ቅዱስ አብርሆት ለሌሎች ማስተላለፍ ነው። አዎ እግዚአብሔር የዘመኑን ሰው በዘመኑ ሰው ያናግራል። ለዚህ ነው ባለንበት ዘመን ላይ አገልጋዮች ሁነን እግዚአብሔር በቤቱ እንደ ቸርነቱ ያቆመን። ስለዚህ የጀመርነው ይሄ መጽሐፍ ቅዱስ የማጥናት ሂደት ትክክለኛና ሕጋዊ ሂደት ነው ማለት ነው። ትናንትና በነበረን ክፍል የሮሜ መልእክት የመጀመሪያውን ታላቅ አከፋፈል ጽድቅ ያስፈለገበትን ምክንያት አይተናል። አሁን ደግሞ ጽድቅ የተመሰረተበትን ምስጢር ነው የምናየው። ይሄ ለሮሜ መልእክት ሁለተኛው ታላቅ አከፋፈል ነው። የሮሜ መልእክት ምዕራፍ 3 ከቁጥር 21 እስከ ምዕራፍ 5 ቁጥር 21 ድረስ የሮሜ መልእክት ሁለተኛው ትልቅ አከፋፈል ነው ወይም ትልቅ ክፍል ነው። ጽድቅ የተመሰረተበት ምስጢር ነው በዚህ ክፍል ውስጥ ያለው። ሮሜ ምዕራፍ 3 ቁጥር 21 እስከ 31 ባለው ክፍል ላይ ጽድቅ እንዴት እንደተመሰረተ ወይም ጽድቅ እንዴት እንደመጣ ይነግረናል። ምዕራፍ 4 ደግሞ ጽድቅን እንዴት እንደምናገኘው ይነግረናል። ምዕራፍ 5 ደግሞ ጽድቁ የተትረፈረፈ መሆኑን ያብራራልናል። ስለዚህ በእግዚአብሔር ቸርነት ምዕራፍ 3 ከቁጥር 21 ጀምሮ ያለውን እናያለን። በዚህ ክፍል ውስጥ የምናየው ስለ ሕግ፣ ስለ ቤዛነት፣ ስለ ማስተሰሪያ
ይሄ ብቻ ደግሞ አይደለም እግዚአብሔር አይሁድና አህዛብን ስለተቀበለበት አንድ መንገድ በዚህ ክፍል ውስጥ እና ያለን ማለት ነው። የመጀመሪያው ስለ ቤዛነት ነው የምናየው። ቤዛነት ምን ማለት ነው? የብሉይ ኪዳን መጻሕፍትን ስናነብ የሐዲስ ኪዳን መጻሕፍትንም ስናነብ ቤዛነት በዋናነት ሶስት ትርጉሞች አሉት። የመጀመሪያው ቤዛነት ትርጉሙ የተወሰደ ንብረት በሙሉ ዋጋው ከፍሎ ማስመለስ ነው። የተወሰደ ንብረት በሙሉ ዋጋው ከፍሎ ማስመለስ ነው። ይህንን በዘሌዋውያን ምዕራፍ 25 ቁጥር 25 ላይ የምናነበው ነው። ወንድምህም ቢደኸይ ከርስቱም ቢሸጥ ለእርሱ የቀረበ ዘመዱ መጥቶ ወንድሙ የሸጠውን ይቤዠዋል ይላል። ምን ማለት ነው? መሬት ወይም ቤት ለእያንዳንዱ እስራኤላዊ የተሰጠ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ አይሸጥም፣ አይለወጥም። እስራኤላዊው ግን ችግር ጸንቶበት፣ ድህነት አይሎበት ንብረቱን ቢሸጥ እርስቱን ቢሸጥ የቅርብ ዘመዶች ይሰባሰቡና ገንዘብ አዋጥተው የሽያጩን ሙሉ ዋጋ ለገዢው ይከፍሉና እርስቱን ያስመልሳሉ። ስለዚህ የቅርብ ዘመዶች እርስቱን ሲያስመልሱ ምን ይባላል? ተቤዡ ይባላል። መቤዠት ወይም ቤዛነት የተወሰደን ነገር በሙሉ ዋጋው ከፍሎ ማስመለስ ነው። የዚህ ደግሞ ባለ ድርሻዎች የዚያ የድሃው ምኖች ናቸው? የቅርብ ዘመዶች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዘመድ ሆኖ የመጣበት ምክንያቱ ይኸው ነው። አዳም ፍቅረ እግዚአብሔር እንደየ አዳም ማስተዋል እንደየ አዳም ውለተ አሳቢነትን ደህየ። ስለዚህ የተሰጠውን ርስቱን ልጅነትን፣ የተሰጠውን ርስቱን ገነትን፣ የተሰጠውን ርስቱን ጸጋ በረከትን ሸጠ። ስለዚህ አዳም የሸጠውን ለማስመለስ የቅርብ ዘመዱ መማት አለበት፣ መቤዠት አለበት። ስለዚህ የእግዚአብሔር ልጅ የሰው ልጅ ሆኖ ወይም ዘመድ ሆኖ መጣ። የተሸጠውንም ርስት በሙሉ ዋጋው ከፍሎ አስመለሰለት። ስለዚህ ኢየሱስ ክርስቶስ ለእኛ ቤዛ ለመሆን ግድ ምናችን መሆን ነበረበት? ዘመዳችን መሆን ነበረበት። ሁለተኛው የቤዛነት ትርጉም ምንድን ነው ስንል እስረኞችን ነፃ ማውጣት ነው። ሁለተኛ የቤዛነት ትርጉም እስረኞችን ምን ማለት ነው? ነፃ ማውጣት ነው። ይህንን በትንቢተ ሚኪያስ ምዕራፍ 4:10 ላይ የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጂ፣ አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ፣ ወደ ባቢሎንም ትደርሻለሽ፣ በዚያም ያድንሻል፣ በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል። ምን ማለት ነው? ነፃ ያወጣሻል። መጽሐፍ ቅዱስ በተጻፈበት ዘመን ባሮች በብዛት ነበሩ። የባርነታቸው ምክንያት ሶስት ነው። አንደኛ ባሪያ ከሆነ በመወለዳቸው ነው። የባሪያ ልጅ በግድ ምን ይሆናል? ባሪያ ይሆናል። ሁለተኛ እዳቸውን መክፈል አለመቻል ነው። እዳቸውን መክፈል የማይችሉ ከሆነ ለባርነት ይሸጣሉ። ሶስተኛ ምንድን ነው? የጦር ምርኮኛነት ነው። በዚህ ሶስት ምክንያት ሰዎች ምን ይሆናሉ? ባሪያ ይሆናሉ። ታዲያ እነዚህ ባሮች በትልቅ የከብት በረት ውስጥ ታጉረው እንደ በሬ እንደ በግ ይሸጡ ነበረ። እጃቸው ተቆላልፎ ታስሮ
ይሸጡ ነበር። ዋጋቸው ካልተከፈለ ከዛሽ በር መውጣት አይችሉም። ታዲያ አንድ የጨዋ አስተዳደግ ያለው ሰው በዛ ጋር ሲያልፍ ያይና ያዝናል። ለዚህ ያበቃቸው እኮ ድህነት ነው። ለዚህ ያበቃቸው እኮ ማጣት ነው። ይህን ሁሉ ነፃ ማውጣት አልችልም፣ አንዱን እንኳን ነፃ አውጥቼ ምነው ባርፍ ይላል። በዛ ዘመን የአንድ መለስተኛ ባሪያ ዋጋ 30 ብር ነው። ስለዚህ ያችን ሄዶ ይከፍልና ያንን ባሪያ ከዚያች ግቢ ነፃ ያወጣዋል። ከዚህ በኋላ ነፃ ወጥተሃል፣ በነፃነት ኑር ይለዋል። ብዙ ጊዜ ባሮቹ ምን ይላሉ? ከአንተ የተሻለ ደግ ጌታ ስለማላገኝ በፈቃድ ለአንተ ባሪያ ልሁን ይላሉ። ያንን ምርኮኛ ያንን ባሪያ ነፃ ማውጣት መቤዠት ተብሎ ይጠራል። ስለዚህ መቤዠት የመጀመሪያው ትርጉሙ የተወሰደን ነገር በሙሉ ዋጋው ከፍሎ ማስመለስ ነው። በሁለተኛ ትርጉሙ ደግሞ እስረኛንና ምርኮኛን ነፃ ማውጣት ነው። በዛ ዘመን ባሮች ባሪያ የሚሆኑበትን ምክንያት ብናየው የመጀመሪያው ባሪያ ከሆኑት መወለዳቸው ነው። እኛም የኃጢአት ባሪያ የሆነው የአዳም ልጆች ስለሆነን የኃጢአት ምን ሆነን ነበረ? ባሮች ሆነን ነበረ። ሁለተኛ ዕዳ መክፈል አለመቻል ነው። እኛም ኃጢአት መስራት ቻልን እንጂ ምህረትን ማቅረብ አልቻልንም። መቆሸሽ ቻልን እንጂ መንጻት አልቻልንም። መበደል ቻልን እንጂ ስርየትን ማምጣት አልቻልንም። ሶስተኛው የጦር ምርኮኛነት ነው። እኛም ልክ እንደዚሁ ከዲያብሎስ ጋር ተዋግተን ተፈትነን ወደቅን እንጂ አላለፍንም። ስለዚህ ኢየሱስ ክርስቶስ አዘነልን። ባሪያ የሆንበት ምክንያቱ ምንም ይሁን እርሱ ግን አዘነልን። እርሱ ገንዘብ አስይዞ አይደለም፣ ነፍሱን አስይዞ ነፃ ወጣን። በዚህም ትርጉም እርሱ ምናችን ነው? ቤዛችን ነው። የመጀመሪያ ርስት አስመላሽ ደም መላሽ የሆነው ዘመዳችን ነው። ደም የሚያስመልስ ርስት የሚያስመልስ የተበቀለንን የሚበቀል ዘመዳችን እሱ ክርስቶስ ነው። ሁለተኛው ደግሞ ምንድን ነው ስንል ደግሞ እስረኛን ነፃ በማውጣቱ ራሱን ነፃ ማውጣት ያልቻለው የባሪያ ልጅ ባሪያ የሆነውን እዳውን መክፈል ያልቻለውን። ይሄ ብቻ ደግሞ አይደለም፣ ተፈትኖ ማለፍ ያልቻለውን ሰው ነፍሱን አስይዞ ነፃ ወጣው። ሶስተኛው የቤዛነት ትርጉም ምንድን ነው? ምትክነት ነው። በማቴዎስ ወንጌል በምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ምን ማለት ነው? በዓለም ሁሉ ያለው ሀብትና ንብረት ለነፍስ ቤዛ መሆን አይችልም። ስለዚህ የነፍስ ቤዛ ምንድን ነው? ነፍስ ነው። ቅድም ባየናቸው የቤዛነት ትርጉሞች ቤዛ የሚሆነው ምንድን ነው? ገንዘብ ነው። አሁን በሶስተኛው ትርጉም ግን ቤዛ የሚሆነው ምንድን ነው? ነፍስ ነው። ቅድም ባየናቸው ትርጉሞች ነፃ የሚወጣው ስጋ ነው። አሁን በምናየው ትርጉም ውስጥ ደግሞ ነፃ የምትወጣዋ ነፍስ ናት። ጌታችን ኢየሱስ ክርስቶስ ስለ ነፍሳችን ነፍሱን ሰጥቶ ቤዛችን ሆነን ወይም ምትካችን ሆነ። ቤዛነት፣ በቤዛነቱ ውስጥ እግዚአብሔር ታላቅ ፍቅሩን ለእኛ ገልጿል። በቤዛነት ውስጥ እግዚአብሔር ታላቅ ፍቅሩን ለእኛ ገልጾልናል። የማይተረጎም ፍቅር ነው። ይሄ ፍቅር ማብራሪያም የማይገልጠው ፍቅር ነው። የመምህራንም የመግለጽ አቅም የማያስረዳው ፍቅር ነው። ዘለዓለማዊ ፍቅር ነው። ድካማችንን ሁሉ ተሻግሮ የሚወደን ፍቅር ነው። ታላቅ ፍቅር ነው። ስለዚህ በሮሜ 3 ቁጥር 21 ጀምሮ መዳናችን ጽድቃችን ስለተመሰረተበት ስለ መጀመሪያው ስለ ቤዛነት ይናገራል። ሁለተኛው ማስተስረያ ነው።
ማስተስረያ ማለት ትርጉሙ ይቅርታ ማግኛ፣ ይቅርታ መቀበያ፣ ስርየት ማግኛ፣ ስርየት መቀበያ ማለት ነው። ማስተስረያ ልብ አድርጉ። እግዚአብሔር ከኃጢአተኛ ጋር ይታረቃል፣ ከኃጢአት ጋር ግን አይታረቅም። ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተው ኃጢአተኞችንና እግዚአብሔርን ለማስታረቅ እንጂ ኃጢአትንና እግዚአብሔርን ለማስታረቅ አይደለም። እግዚአብሔር ኃጢአትን የሚጠላው ቅዱስ ስለሆነ ነው። በኃጢአት የሚፈርደው ደግሞ ጻድቅ ስለሆነ ነው። አንድ መንግስት ወንጀልን ካልተከላከለ በራሱ ምንድን ነው? ወንጀለኛ ነው። እግዚአብሔርም ኃጢአትን ካልቀጣ ጻድቅ መሆኑ ይቀራል። ስለዚህ እግዚአብሔር ጻድቅነቱን አይክድም፣ እግዚአብሔር ራሱን አይክድም። ይሄ ከሆነ በኃጢአት ላይ እግዚአብሔር ብይን ያስተላልፋል፣ ቅጣት ያስተላልፋል፣ ፍርድ ያስተላልፋል። አዳም ላይ የተላለፈው ቅጣት አዳም ከፍሎ የሚጨርሰው አልነበረም። ስለዚህ ጌታችን ኢየሱስ ክርስቶስ ማስተስሪያው ሆነ። ከአዳም የሚፈለገውን ሁሉ ካሰ። ልብ አድርጉ፣ እኛና እግዚአብሔር የታረቅንበትን መንገድ ስናየው ራሱ ክርስቶስ መስዋዕት አቅራቢ ካህን፣ ራሱ ክርስቶስ ደግሞ ስሙር መስዋዕት፣ ራሱ ክርስቶስ ደግሞ ከአብና ከመንፈስ ቅዱስ ጋር በመለኮትነቱ ተወካፌ መስዋዕት ሆኖ ነው ያዳነን። ስለዚህ የዳንበት ምስጢር በጣም ረቂቅ ነው፣ የማይደገምም የማይከለስም ነው። ማስተስሪያም በዚህ ክፍል ውስጥ እናያለን። ይህንን ማየት ከቻልን በቀጥታ ወደ ክፍሉ መግባት እንችላለን። ሮሜ 3 ቁጥር 21 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በሮሜ መልእክት ላይ ሁለት አይነት ጽድቆች አሉ። አንደኛው የሰው ጽድቅ ነው፣ ሁለተኛው የእግዚአብሔር ጽድቅ ነው። በሮሜ መልእክቱ ስንት አይነት ጽድቆች አሉ? ሁለት አይነት ጽድቆች አሉ። አንደኛው የሰው ጽድቅ ነው፣ ሁለተኛው የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ የተባለው ራሱ ጌታችን ኢየሱስ ክርስቶስ ነው። አስቀድሞ በነቢዩ በኤርምያስ 23 ቁጥር 6 ላይ በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል፣ የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው የሚል ትንቢት ነበረ። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም የመጣው በመስቀል ላይ የሞተው የሚጠራበት ስም እግዚአብሔር ጽድቃችን ተብሎ እንዲጠራ ነው። ነቢዩ ዳዊትም ይህንን ቃል አስታውሷል፣ ከአንተ በቀር በጎነት የለኝም በማለት በጎነቴ ጽድቄ አንተ ነህ በማለት ተናግሯል። ወገኖቼ እግዚአብሔር ሐዲስ ኪዳንን የቸርነት መንገድ ባያደርግልን እንኳ እኛ ከቸርነቱ ውጭ የምንተማመንበት ምንም ነገር የለም። እንኳን እሱ አቅማችንን አስቀድሞ የጸጋ መንገድን ዘርግቶልን ይቅርና ባይዘረጋ እንኳ እባክህ በቸርነት አስበኝ ከማለት በስተቀር ምንም አቅም የለንም። እግዚአብሔር ቢነሳን እንኳ የምንከጅለው የቸርነቱን መንገድ ነው። እንኳን እግዚአብሔር ዘርግቶልን ጀርባችንን የምንሰጠው አይደለም። እንኳን ሐዘንና ትካዜ የችግር ጥላ በሌለባት በመንግስተ ሰማያት አይደለም። ደስታና ሐዘን፣ ጨለማና ብርሃን በሚፈራረቅባት ዓለም እንኳ የምንኖረው በቸርነቱ ነው፣ በቸርነቱ ነው። ማን ነው በመካከላችን በበጎነቴ ነው ያለሁት የሚል?
ማን ነው ከመካከላችን እምኖረው በቅንነቴ ነው የሚል የሚያስመካን ጽድቅ ኢየሱስ ክርስቶስ ጌታችን ብቻ ነው። አሁን ግን በሕግና በነቢያት የተመሰከረለት መላው ብሉይ ኪዳን ሁለት አይነት መጠሪያ ነው ያለው፣ ሕግና ነቢያት። ሕግ የሚባለው አምስቱ ብሔረ ኦሪት ነው። ነቢያት የሚባሉ ደግሞ የታሪክና የትንቢት መጻሕፍት በሙሉ ናቸው። በአይሁዳውያን አነጋገር በአንድ እግር ቆመ የምትጠቅሰው የሚባል ነገር አለ። በአንድ እግር ቆሞ ሲጠቀስ ብሉይ ኪዳን ሕግና ነቢያት ነው። በሕግና በነቢያት ስለ እግዚአብሔር ጽድቅ ተተርቋል። አንድ ውድ ነገር ከመምጣቱ በፊት ማስታወቂያው እንደሚቀድም ውድ የሆነው የእግዚአብሔር ጽድቅ ከመምጣቱ በፊት የሚያጓጓው ነገር ቀድሟል። ስለዚህ ይህንን የእግዚአብሔር ጽድቅ ብሉይ ኪዳን አንደኛ በተስፋ፣ ሁለተኛ በምሳሌ፣ ሶስተኛ በሕግ፣ አራተኛ በደብተራ ኦሪት፣ አምስተኛ በመስዋዕቶች፣ ስድስተኛ በክህነት አገልግሎት፣ ሰባተኛ በትንቢት፣ ብዙ መጥቀስ እንችላለን። የእግዚአብሔርን ጽድቅ ተርኳል። እግዚአብሔር 1600 ዓመት የቆየውን የሙሴን ሕግ በምድር ላይ የመሰረተበት ምክንያቱ ምንድን ነው ስንል ሰዎች ለእግዚአብሔር ጽድቅ ረሃብተኞች እንዲሆኑ ነው። ስለዚህ ጽድቁ ከመምጣቱ በፊት ናፍቆቱ ቀድሟል። በሚቀርቡት መስዋዕቶች፣ በሚፈሰው ደም ጊዜያዊ ስርየት ይገኝ ነበረ። እንዲህ ልብ አድርጉ፣ እንስሳ ደመ ነፍስ ነው፣ ሰው ደግሞ ሕያው ነፍስ ነው። ደመ ነፍስ ለሕያው ነፍስ ዋጋ መሆን ይችላሉ። ለጊዜውስ ቢሆን የእንስሳ ደም እንዴት ቁጣን ማብረድ ቻለ? ያ ይቀርብ የነበረው የእንስሳ ደም የእውነተኛው የክርስቶስ ደም ምሳሌ ስለነበረ ክርስቶስ በተስፋ ሕዝቡን ያድን ነበረ። ያ ባይሆን ኖሮ የእንስሳ ደም ለጊዜውም ቁጣን የማብረድ አቅም አልነበረው። አሁን ግን በሕግና በነቢያት የተመሰከረለት ሰዎች አዲስ ኪዳንን የገፉት ብሉይ ኪዳንን ተተግነው ነው። ለብሉይ ኪዳን ተቆርቁረው ነው ክርስቶስን የሰቀሉት። ነገር ግን መላው ብሉይ ኪዳን የሚያወራው ስለማን ነው? ስለ ክርስቶስ ነው። ልብ አድርጉ፣ ብሉይ ኪዳንን በትክክል ስንረዳ ወደ ክርስቶስ ነው የምንደርሰው። አንዳንድ ጊዜ ሰዎች ክርስቶስን የማያውቁ ከመሰለን ኦሪታውያን የሚል ነገር ሲነገር እንሰማለን። በትክክል ኦሪትን የሚያውቅ ሰውም ወደ ክርስቶስ ይደርሳል እኮ። ከኦሪትም የተፈናቀለ ሰው ነው ወደ ክርስቶስ የማይደርስ። ስለዚህ ለኦሪት ጠበቆች ሆነው ክርስቶስን የገፉ ካሉ ኦሪቱንም ጭምር ነው የከሰሩት። ኦሪቱን ጭምር ነው ሐሰተኛ እያሉት ያሉት። አሁን ግን በነቢያትና በሕግና በነቢያት የተመሰከረት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ምን ማለት ነው? ያለ ሰው ጥረት ተገልጧል። ያለ ሰው ድካም ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ሕግና ጸጋን ባጭሩ መግለጽ ብንችል ሕግ ማለት ሰው ለእግዚአብሔር የሚያደርገው መልካምነት ነው። ጸጋ ማለት ደግሞ እግዚአብሔር ለሰው ያደረገው ደግነት ነው። ሕግ ማለት ሰው ለእግዚአብሔር የሚያደርገው መልካምነት ነው። ጸጋ ማለት ደግሞ እግዚአብሔር ለሰው ያደረገው መልካምነት ነው። ሰው ለእግዚአብሔር የሚያደርገው መልካምነት ምንጊዜም ይቆማል፣ ይጀመር ይሆናል እንጂ አያልቅም። እግዚአብሔር ለሰው ያደረገው መልካምነት ግን ዘመናት አይሽሩትም፣ ዓመታት አያደናቅፉትም። ስለዚህ ይህንን የእግዚአብሔር ጽድቅ የምንቀበለው በምንድን ነው ይላል? በእምነት ነው። በእምነት ነው ወገኖቼ። የእምነት ነገር ቀላል እንዳይመስለን። ብዙ ሰዎች
እንደ ኪሳቸውን ያለው ሳንቲም መስጠትን ነው ትልቅ ነገር የሚያደርጉት። እምነትን ቀለል ያደርጉታል። በእምነት ሲባል ምን አቃለላችሁት ይላሉ። ግን ዛሬ የቸገረን ኪሳችን ውስጥ ያለውን ሳንቲም መስጠት አይደለም። ዛሬ የቸገረን አምኖ ማረፍ እኮ ነው። እምነት በጣም ከባድ ነገር ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ያ የእግዚአብሔር ክብር የተባለው ምንድን ነው? አርአያ ስላሴ ነው፣ የእግዚአብሔር መልክ ነው። በሰው ላይ ያረፈው የእግዚአብሔር ክብር ምንድን ነው ስንል የእግዚአብሔር መልክ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። የጌታችን የኢየሱስ ክርስቶስ ቤዛነት የማያስፈልገው ማንም የለም። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ልብ አድርጎ ጽድቅ በጸጋው የሆነው እርካሽ ስለሆነ አይደለም፣ ክርስቶስ ውድ ዋጋ ስለከፈለበት ነው። ጽድቅ በጸጋው የሆነው ርካሽ ስለሆነ ሳይሆን ጌታችን ኢየሱስ ክርስቶስ ውድ ዋጋ ስለከፈለበት ነው። እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው የሚያሳይ ነው። ምን ማለት ነው? ጌታችን ኢየሱስ ክርስቶስ የተሰቀለው በማእከለ ዘመን ነው። ልብ አድርጎ ጌታችን ኢየሱስ ክርስቶስ የተሰቀለው በማእከለ ዘመን ነው። ነገር ግን ጌታችን ኢየሱስ ክርስቶስ አስቀድሞ በሕሊና እግዚአብሔር የተሰዋ በግ ነው። አስቀድሞ በሕሊና እግዚአብሔር የተሰዋ ምንድን ነው? በግ ነው። አስቀድሞ በሕሊና እግዚአብሔር የተሰዋ በግ ባይሆን ኖሮ ሞቱ የሚያድነው ከሞቱ በኋላ ያለውን ትውልድ ብቻ ነበረ። ወደ ኋላ ተመልሶ አዳምና ልጆቹን ማዳን አይችልም ነበረ። ነገር ግን አስቀድሞ በሕሊና እግዚአብሔር የተሰዋ በግ በመሆኑ ማስተስሪያነቱ ከስቅለቱ በፊትም ከስቅለቱ በኋላ ያሉትን ሊያድንና ከእግዚአብሔር ቁጣ ሊጋረድ ይቻለዋል። ግልጽ ነው የምናገረው። ይህንን ለመግለጽ የዮሐንስ ራእይ ምዕራፍ 13 ዮሐንስ ራእይ ምዕራፍ 13 ቁጥር 8 ላይ ስለ ሐሰተኛው ክርስቶስ ነው የሚናገረው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ይላል ለሐሰተኛው። ከዓለምም ፍጥረት ጀምሮ በታረደው በግ ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ከዓለም ፍጥረት ጀምሮ ነው በጉ የታረደው። በጉ የታረደው በመካከለኛው ዘመን አይደለም ወይ? ከዓለም ፍጥረት ጀምሮ ግን በሕሊና እግዚአብሔር የተሰዋ ምንድን ነው? በግ ነው። ግልጽ ነው የምናገረው። ይህንን በግ ገና ለአዳም ተስፋ ሲሰጥ በገነት ውስጥ ነው የምናገኘው። ይህንን በግ አይቶት አብርሃም ሐሴት አድርጓል። በእጸ ሳቤቅ የተያዘውን በግ አይቶታል። ስለዚህ ጌታችን ኢየሱስ ክርስቶስ ማስተስሪያነቱ ከሞቱ በፊትና ከሞቱ በኋላ ያሉትን ሁሉ ምን የሚል ነው? የሚጠቀልል ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ። የመዳናችን ትምክህት የተመሰረተው የእኛ ጥረት በሆነው በሕግ ሳይሆን የእሱ ቤዛነት በሆነው በእምነት ነው። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና? ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አሁን የተገረዘን ስለ እምነት፣ ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። ምን ማለት ነው ወገኖቼ? መዳን በሕግ ቢሆን ብላችሁ አስቡ።
መዳን በሕግ ቢሆን ኖሮ ሕጉን የተቀበሉት አይሁድ ድነው መላው ዓለም ምን ይላል? ይቀራል። ኩነኔውስ በሕግ ነው ብላችሁ ለማስቡ፣ ኩነኔው በሕግ ቢሆንስ እስራኤላውያን ተኮንነው መላው ዓለም ምን ይላል? ይጸድቃል። ሞት ወደ ዓለም የገባው ለሙሴ በተሰጠው ሕግ ነው እንዴ? አይደለም፣ በአዳም ስህተት ነው። ስለዚህ አይሁድም አህዛብም ያሉት በአንድ አይነት ስህተት ውስጥ ነው። በማን ስህተት? በአዳም ስህተት ውስጥ ነው ያሉት። ስለዚህ በሽታው አንድ ከሆነ መድኃኒቱ አንድ አይነት ነው። ለዚህ ነው ኢየሱስ ክርስቶስ ቤዛ ኩሉ ዓለም ሆኖ የመጣው። ግልጽ ነው የምናገረው? ኢየሱስ ክርስቶስ ቤዛ ኩሉ ዓለም ሆኖ የመጣው ለዚህ ነው። መዳን በሕግ ቢሆን ኖሮ መላው ዓለም ይኮነን ነበር፣ አይሁድ ይተርፉ ነበረ። ኩነኔውም የመጣው በሙሴ ሕግ ቢሆን ኖሮ እስራኤል ተኮንነው መላው ዓለም ይጸድቅ ነበረ። ሞት ግን ወደ ዓለም የገባው በአዳም ኃጢአት ነው። ስለዚህ በአዳም ኃጢአት ውስጥ አይሁድም አህዛብም በአንድነት አሉበት። ስለዚህ እግዚአብሔር ጽድቅን በሕግ መንገድ አላደረገውም። ጽድቅን በምን መንገድ አደረገው? መላውን ዓለም በሚያሳትፍ በእምነት መንገድ አደረገው። ምስጋና ለእግዚአብሔር ይሁን። ምዕራፍ ሶስት ጽድቅ በቤዛነት ጽድቅ በማስተስሪያነት እንደተመሰረተ ይናገራል። ምዕራፍ አራት ሮሜ ምዕራፍ አራት ጽድቅ የሚገኝበትን ምስጢር ነው የሚናገረው። ክፍሉ ሲጀምር እንደዚህ ይላል፣ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። ሐዋርያው የመረጠው ምሳሌ ትክክለኛ ምሳሌ ነው። ምሳሌ ተደርጎ የተጠቀሰው ማን ነው? አብርሃም ነው። አብርሃም ለአይሁዳውያን የእምነትና የስጋ አባት ነው። አብርሃም ለእስላሞች የስጋና የእምነት አባት ነው። አብርሃም ለክርስቲያኖች እንደዚሁ የእምነት አባት ነው። አስቀድሞ እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ ብሎታል። እንደ ባህር አሸዋ ከእሱ በስጋ የሚወለዱ እንደ ሰማይ ከዋክብት ከእሱ በእምነት የሚወለዱ። በአጭር አገላለጽ መላው ዓለም የማን ልጅ ሆኗል? የአብርሃም ልጅ ሆኗል። ስለዚህ አብርሃምን ምሳሌ አድርጎ መጥቀሱ የሚያማክል ምሳሌ ነው። ሁሉም የሚቀበለው ምሳሌ ነው። ትክክለኛ ምሳሌ የተጠቀመው እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስጋ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። ሁላችንም ብንሆን ቢያንስ አብርሃም በአንድ ነገር እንደጸደቀ እናስባለን። ነገር ግን አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። ስለዚህ እግዚአብሔር ጽድቃችንን የሚፈጽመው ለትምክህት ትንሽ ቦታ እንኳን ሳይለቅልን ነው። እንዴት ብዬ ልግለጽላችሁ? ማንም በጉልበቱ፣ ማንም በእውቀቱ፣ ማንም በጥበቡ፣ ማንም በውበቱ ምን አይበልም የሚለው አይመካንም የሚለው ውበትም ስልጣንም ጥበብም ኃላፊ ነው አይደለም ነው። የሚያልፈው ትምክህት እንኳ የእኔ ነው ያለው እግዚአብሔር። የማያልፈውን ጽድቅማ እንዴት ለኛ ይተወዋል? የሚያልፈው ትምክህት ወራሽ እኔ ነኝ ያለው እግዚአብሔር፣ የማያልፈው ጽድቅማ የትምክህቱ ወራሽ እንዴት እሱ አይሆንም? ስለዚህ እግዚአብሔር ጽድቃችንን የፈጸመው ትምክህት በእግዚአብሔር ብቻ በሚሆንበት መንገድ ነው። ምስጋና ለእግዚአብሔር ይሁን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። አብርሃምም እግዚአብሔርን አመነ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው ኦሪት ዘፍጥረት ምዕራፍ 15 ቁጥር 6 ላይ ነው። ልብ አድርጉ። አብርሃም ጽድቅን ያገኘው በመገረዝ ነው እንዳንል፣ አብርሃም በ85 ዓመቱ ጸደቀ፣ በ99 ዓመቱ ተገረዘ። አብርሃም ጽድቅን ያገኘው ልጁን መስዋዕት አድርጎ በማቅረቡ ነው እንዳንል፣ ልጁን መስዋዕት አድርጎ ሲያቀርብ የማን ወዳጅ ተባለ? የማን ወዳጅ ተባለ? የእግዚአብሔር ወዳጅ ተባለ። ልጁን መስዋዕት አድርጎ ያቀረበው አብርሃም ከጸደቀ ከ27 ዓመት በኋላ ነው።
ስለዚህ አብርሃም በእምነት ባገኘው ጽድቅ አማካኝነት አብርሃም በእምነት ከኔ ጋር ነው ያላችሁት? አብርሃም በእምነት ባገኘው ጽድቅ አማካኝነት ግዝረትን ፈጸመ። ልጁን መስዋዕት አድርጎ አቀረበ። ስለዚህ ይሄ ጽድቅ መካን ጽድቅ አይደለም፣ የሚያፈራ ጽድቅ ነው። ይሄ ጽድቅ ተራ ጽድቅ አይደለም፣ በጎ ነገር ለመስራት ኃይል የሚሰጥ ጽድቅ ነው። አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። የተቆጠረለት የሚለው የሂሳብ ቋንቋ ነው። በአንድ ባንክ ቤት ውስጥ ምንም ገንዘብ የሌለው ሰው የባንክ ሂሳብ ይከፍታል፣ ያለው ሰው ደግሞ ይከፍታል። ሁለቱም ግን እዚያው መስተናገጃው ቦታ ላይ ይደርሳሉ። ባለጠጋውም ለዚያ ድሃ ይራራና ይጽፍና የእኔን ሂሳብ ለእሱ አዙሩለት ይላል። ስለዚህ ሰውየው በዛው ቅጽበት ምን ይሆናል? ባለጠጋ ይሆናል። በራሱ አይደለም፣ የራሱ ደብተርማ ባዶ ነው፣ የባለጠጋው ሂሳብ ስለተቆጠረለት። ሁላችንም የጽድቅ ደብተራችንን ስናየው ባዶ ነው። ባለጠጋው ክርስቶስ፣ መስቀል ላይ የዋለው ክርስቶስ ግን ጽድቁን ሲቆጥርልን በእርሱ ጻድቃን እንሆናለን። አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ይላል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። በስራ ከሆነ ጽድቁ እግዚአብሔር የእኛ ዕዳ አለበት ማለት ነው። ወር ላይ ደሞዝ የሚሰጠን ሰው ውለታ እየዋለልን አይደለም፣ ፍቅሩንም እየገለጠልን አይደለም። የላብ ዕዳችንን እየከፈለን ያለው እንደውም እንከራከረዋለን። ሁለት ቀን በትርፍ ሰርቻለሁ፣ ሁለት ቀን በበዓል ገብቻለሁ እንላለን፣ እንሟገተዋለን። እግዚአብሔር ግን ጽድቅ ፍቅርና ችሮታውን የሚገልጽበት እንጂ የእኛን ዕዳ የሚከፍልበት አላደረገውም። ይልናም ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ጻድቃን እንደሚጸድቁ እውቀትን የሚያስፈልገው የታወቀ ነው። ኃጢአተኛው ግን በክርስቶስ ምሕረት ይጸድቃል ብሎ ለመቀበል ምንድን ነው የሚያስፈልገው? እምነትን የሚያስፈልገው። ከአይምሮ በላይ የሆነውን ነገር የምንቀበለው በእምነት ነው። ከአይምሮ በላይ ከሆኑ ነገሮች አንዱ ኃጢአተኛው መጽደቁ ነው። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁ ነው። ልብ አድርጉ፣ በመዝሙር 31 ይህን ቃል የምናገኘው አመፃቸው የተሰረየላቸው ነው የሚለው። ኃጢአታቸው የተከደነላቸው ብፁዓን ናቸው። የእነኚህ ሰዎች ብፅዕና አለመበደል አይደለም፣ ጌታ በደሉን አለመቁጠሩ ነው። እንደውም ጽድቅ የሚለው ቃል በዚህ በዕብራይስጡ የፍርድ ቤት ቃል ነው። አንድ ሰው የፍርድ ቤት ክርክር ኑሮት በፍርድ ቤት ላይ ውሎ ሲመለስ ዳኛው በነፃ ከለቀቀው በጥንት እስራኤላውያን ልማድ እገሌ ዛሬ ጸደቀ ይባላል። ስለዚህ ጻድቅ መሆን ማለት አለመበደል ማለት አይደለም፣ ዳኛው እግዚአብሔር እኛም በነፃ መልቀቁ ነው። የክርስቶስን ደም አይቶ ወይም ደግሞ ክርስቶስ የራሱን ደም አይቶ እኛን በነፃ መልቀቁ እርሱ ጽድቅ ይባላል። ስለ ጽድቅ ስናወራ አይምሯችን ላይ ቶሎ የሚመጣው ፍጹምነት ነው አይደለም፣ መጽደቃችን በነፃ መለቀቃችን እንጂ ፍጹም መሆናችን አይደለም። አዎ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይልና በቀጥታ ወደ መጨረሻው ቁጥር ላይ ነው የምንሄደው ማለት ነው። ሮሜ 4 የመጨረሻው ቁጥር ላይ ስንደርስ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። ተቆጠረለት የሚለው ቃል ስለማን ብቻ የሚናገር አይደለም፣ ስለ አብርሃም ብቻ የሚናገር አይደለም፣
ስለማን ነው ይላል? ስለኛም ነው እንጂ ስለበደላችን አልፎ የተሰጠውን አንድ እኛን ስለማድረግም የተነሳውን አንድ ሰው ሲገልጡ ምን ብለዋል? ኢየሱስ ክርስቶስ ጌታችን ሲሞት የኃጢአታችን ዕዳ ተከፈለ። ሲነሳ ደግሞ ዕዳው የተከፈለበት ደረሰኙ ተቆረጠ። ስናምን እግዚአብሔር አብ ዕዳው የተከፈለበትን ደረሰኝ ያስረክበናል። ስለዚህ ጌታችን ዕዳችንን ለመክፈል ሞተ፣ ጽድቃችንን ደግሞ ለማረጋገጥ ከሞት ተነሳ። ተቆጠረለት የሚለው ቃል ለሱ ብቻ የተጻፈ አይደለም፣ ለእኛም ነው እንጂ ይላል። ልብ አድርጉ። እግዚአብሔር በብሉይ ኪዳንም በሐዲስ ኪዳንም ሰዎችን የሚቀበልበት መንገዱ ስንት ነው? አንድ ነው። እርሱ ምንድን ነው? እምነት ነው። እግዚአብሔር አብርሃምን በተቀበለበት መንገድ ነው እኛን የሚቀበለን። አብርሃምን የተቀበለው በእምነት ነው፣ እኛንም የሚቀበለን በእምነት ነው። ታዲያ እምነት ቀላል ነገር ነው ወይ? እስቲ ዘፍጥረት 15 ቁጥር 6 እንደገና እንየው። አብርሃምም አመነ ጽድቅ መሆኑ ተቆጠረለት ይላል። ዘፍጥረት 15ን ስታነቡ አብርሃም እድሜው ስንት አመቱ ነው? አሁን 85 አመቱ ነው። እግዚአብሔር ዘርህን አበዛዋለሁ በዘርህ አሕዛብ ይባረካሉ ካለው 10 አመት አለፈ። በ75 አመቱ ነው እግዚአብሔር አብርሃምን የጠራው። ከ10 አመት በኋላ አብርሃም በምሽት በድንኳን ውስጥ ተስፋ ቆርጦ ተቀምጦ ነበረ። ልጅ የለኝም፣ የሚወርሰኝ ልጅ ስለሌለኝ የሚወርሰኝ ባሪያ ነው ያለኝ እያለ ይሰጋ ነበረ። መቼም ባሪያን ወራሽ አድርጋችሁ ስታስቡት የሚያስጨንቅ ነገር ይኖረዋል። እሱም ምንድን ነው ስንል ለንብረቴ ሲል ቀድሞ ቢገለኝ እሱ ብለን ልናስብ እንችላለን። የአፍቃሪ ልጅ ወራሽነት ቀላል አይደለም። እግዚአብሔርም ከድንኳን ይውጣ አለው። ልብ አድርጉ፣ ሰዓቱ ጨለማ ነው፣ እኩለ ሌሊት። ስፍራው ድንኳን ነው፣ ጠባብ ስፍራ ነው። ቀቢጸ ተስፋ ደግሞ አብርሃምን አጨናንቆ ሰንጣቃ አለት ውስጥ ከቶታል። ውጣ አለው። ከሰንጣቃው አለት ውጣ፣ ካስተሳሰብክ፣ ከጨለማው ድንኳን ውጣ ወደ ከዋክብት ብርሃን፣ ከድንኳኑ ውጣ ወደ ሰፊው መስክ ላይ። እነዚህን ከዋክብት እስቲ ቁጠራቸው አለው። መቁጠር አልችልም፣ ዘርህን እንደዚህ አበዛዋለሁ። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። አብርሃም ያመነው የእግዚአብሔርን የተስፋ ቃል ነው። ልብ አድርጎ በ85 ዓመት ዕድሜ አንድ፣ ሁለተኛ ሳራ መካን በሆነችበት ቤት፣ ሶስተኛ አንድ ልጅ እንኳ በሌለበት ቤት ውስጥ ዘሬ እንደ ሰማይ ከዋክብት ይበዛል ብሎ መቀበል ቀላል ነገር ነው እንዴ? አይደለም ወገኖቼ። እምነት ቀላል ቢሆንማ ብዙ ሰው ያምን ነበረ። እምነት ብርቱ መሆኑን የምንረዳው ምንም በሌለበት ነገር ውስጥ እግዚአብሔር ይሰራል፣ ምድረ በዳን ያለማል፣ ደመና በሌለበት ይዘንባል ብሎ ማመን ነው። በድቅድቅ ጨለማ ይበራል ብሎ ማመን ነው። አብርሃምም እግዚአብሔርን አመነ ጽድቅ መሆኑ ተቆጠረለት። ስለዚህ አሁንም እኛ የምናምነው የእግዚአብሔርን የተስፋ ቃል ነው። ዛሬ በክርስቶስ አምነን በመድኃኔ ዓለም ድነናል ብለን የምናምነው ግን የአዳም እርግማን ዛሬም አልተነሳም። ዛሬም ሴት በጭንቅ ትወልዳለች። ዛሬም አዳም በጥረት በግረት ነው በምድር ላይ የሚኖረው። ዛሬም በስጋ አዳም ይሞታል። የስጋ ሞትን በምድር ነው የመጣው፣ በኃጢአት ነው የመጣው። ታዲያ ከዳንን ይሄ ሁሉ ለምን አልተነሳም? እንደ አብርሃም የጸደቅ ነው በምንድን ነው? በተስፋ ነው። የተስፋውን ቃል አምነን የጸደቅ ነው። የተስፋውን ቃል ከልባችን ተቀብለን የጸደቅ ነው። ስለዚህ የእግዚአብሔርን ቃሉን ነው ያመን ነው እንጂ ዛሬ ስለተፈጸመ አይደለም። ዛሬም መከረኞች ነን። ዛሬም የአዳም እርግማን በምድር ላይ የሚሰራባቸው ነገሮች አሉ። ዛሬም ሴት በጭንቅ ነው የምትወልደው። ዛሬም የስጋ ሞት እኮ አለ። ነገር ግን በተስፋ ምን ብለናል የሚለው ድነናል ነው የሚለው። አብርሃም የእግዚአብሔርን ቃል ነው የያዘው እንጂ አንድ ልጅ አልነበረም በዛን ቀን። በዛ ምሽትም ሳራ አመት አልወለደችም። የእግዚአብሔርን ተስፋ እንደሆነ ያህል ተቀበለው። ስለዚህ እግዚአብሔር እምነቱን ጽድቅ አድርጎ ቆጠረለት።
ዛሬም የእግዚአብሔርን ተስፋ እንደሆነ አድርገን ስንቀበለው እምነታችን ምን ሆነ ይቆጠርልናል? ጽድቅ ሆነ ይቆጠርልናል። ጽድቅ ሆነ ይቆጠርልናል። በእውነት እምነት ታላቅ ነገር ነው። የምንኖርበት ደግሞ የምንሰዋለትም ነገር ነው። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን ስለሰጠህን ጊዜ፣ ስለበጎ በረከትህ ክብርና ምስጋና በማደሪያህ ላንተ ይሁን። አሜን። እንደ ቸርነትህ ጊዜውም ሰዓቱም ስለባረክህ እናመሰግናለን። አሜን። አሁንም ደግሞ የቃልህን ደጅ እንድትከፍትልን በማስተዋል አንተንም በማወቅ እንድታሳድገን ይቅርታህን ቸርነትህንም ለባሪያዎችህ እንድታበዛልን እንለምንሃለን። አሜን። በሰማነው ቃል ህይወታችን ዘመናችን ሁሉ የተባረከ ይሁን። አሜን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።